የዓለም ፖለቲካም በመቀየሩ በአሁን ወቅት አብዛኛው ትኩረት ወደ ዩክሬንና ሩሲያ ወደ እስራኤልና ፍልስጤም ጦርነት በማጋደሉ ለሰሜን ኢትዮጵያም ችግር ተገቢውን ዓለም አቀፍ ምላሽ ለማግኘት ችግር እንደሚሆንም ተሰክቷል በቅርቡ ወደ ኢትዮጵያ የተጓዙት በአፍሪካ የእንግሊዝ የልማት ሚኒስትር አንድሪው ሜቸል በትግራይ በኢትዮጵያ የሁለት ቀናት ጉብኝት ካደረጉም በኋላ ከምግብ እጦትና ከበሽታ ጋር በተያዙ ችግሮች በሚሊዮኖች የተቆጠሩ ኢትዮጵያን ለመርዳትም ዓለም አቀፍ ማህበረሰብ የማነቃቂያ ደውሉን በፍጥነትም ሊያዳምጠው እንደሚገባም ጥሪ አቅርበዋል በኢትዮጵያ ውስጥም ከምግብ እጥረትና በተያዘ ጉዳዮችም ስድስት ሚሊዮን ዜጎችም የአስቸኳይ እርዳታ እንደሚያስፈልጋቸው ዓለም አቀፍ ጥሪ ያቀረቡትም የእንግሊዙ ከፍተኛ ሹም አንድሬው የተረጆችን ቁጥር በቀጣዩ ወራትም ወደ 108 ሚሊዮን ከፍ እንደሚልና ርብርቦ ሹም 1977ቱ ድርቅም ጦርነት ረሃብ በእውነቱ አይረሳም ነገር ግን አሁን የተደቀነብን ሰው ሰራሽና ተፈጥሯዊ ችግር ከ1977ቱ የከፋ የተሻለ አይደለም ከብቶቻችን በድርቅም አልቀውብናል የበቀለ አዝመራ የለንም ይህንንም አስከፊ ሁኔታ ማንም ሰው የሚያልፈው አይመስለኝም በማለትም ስጋታቸውን ለቻናል አራትም ጋዜጠኛዋ አጋርተዋል ከሁለት ዓመቱ ደማፋሳሽም የሰሜን ኢትዮጵያ ጦርነትን ያላገገመችው ከግማሽ ሚሊዮን በላይ ልጆቿን ከጦርነቱ ጋር በተያዘም ያጣችው ሚሊዮኖችን ቤት ንብረታቸውን አጥተው የተሰደዱባትም ትግራይ ክልል ዛሬም ሌላ ዙር ከፍተኛ የተፈጥሮ ችግር ተጋርጦባታል የድርቁ መጠን ወደ ረሃብ ተሸጋግሯል አልተሸጋገረም ውን በትግራይ በድርቅ ሳቢያ የሰው ህይወትም አልፏል አላለፈም የሚሉም ጥያቄዎችም ሰሞኑን የመቀሌና የአራት ኪሎ ፖለቲከኞችን ለቀጥታና የእጃ ዙር የቃላትም ጦርነትም ጋብዟቸው በእንግሊዝ ውስጥ ከሚገኙ የቴሌቪዥን ጣቢያዎች መካከል በምርመራ ጋዜጠኝነት ወይም ኢንቨስቲጌቲቭ ሪፖርት በስፋት ከሚታወቁት መካከል አንዱ የሆነው የቻናል አራትም ቴሌቪዥን ጣቢያ ሰሞኑን የትግራይ ክልል አሁናዊ ገጽታ ለመቃኘትም እድሉን አግኝተዋል የቴሌቪዥን ጣቢያው የዓለም አቀፍ ጉዳይ ኤዲተር የሆነችው አንጋፏ ጋዜጠኛ ሌንዴሲ ሀልሳም በጉብኝቷ ወቅት በአበርገሌ አካባቢ ከመሬት ላይ ፍየሎችም እንደወትረው ተሯርጠው የሚቀብጡትም እጽዋትም ዘር ባለመኖሩ በአካባቢው ያሉ ህፃናት ብረኞችም የፍየሎቻቸውን ህይወትን ለመታደግ ከዛፍ ላይ ተንጠልጥለው በመውጣት እጃቸው የዛፍ ቅርንጫፍ በመጨበጥ በሌላ እጃቸው በያዙት ዱላም ከዛፍ ቅርንጫፍም ቅጠል በኃይል በማርገፍ ፍየሎቻቸውን መመገብን ስራይም ብለውታል ፍየሎቻቸው ከሞቱም ፍየል ወደ ገበያም አውጥቶ በመሸጥም በምትኩም እለታይ ምግብ መሸመትም እንደማይቻል የተረዱትም የአበርገሌ አካባቢ ህጻናትና እረኞችም በተከሰተው ድርቁ ሳቢያ ምርቱን አልሰጠም በማለትም ዙሪያም ገባውን ሳርቀጠልና የእህል ዘር የራቀውን አካባቢ ግብግብም ተያይዘዋል የአካባቢው ህጻናት እናቶች በበኩላቸው ለቤተሰቦቻቸው የዕለት ጉርስ ለማግኘትም የጦርነቱ ጠባሳን በሚያሳየው በመንገዶችም ግራና ቀኝ ተንጠባጥበው የሚታዩት ብዛት ያላቸው የውድመትም የጦር መሳሪያዎችን እየተመለከቱ ለምግብ ፍለጋ በመማሰን ዕለታዊ ስራቸውን አድርገውታል እንደ ቻናል አራት ጋዜጠኛም ጦርነትና ድርቅም የተፈራረቀባት የሰሜን ኢትዮጵያና አካባቢ ኢትዮጵያም በአለም አቀፍ ማህበረሰብ ዘንድ ቀድሞ ወደምትታወቅበትም አስከፊ የረሃብ አደጋ እየገባች ለመሆኑ አመላካች ነውም ተብሏል ይህ ድርቅናም ጦርነትም ካጠቃቸው የማህበረሰብ ክፍሎች መካከል ህፃናትና ነፍሰ ጡር እናቶችም ሲሆኑ አስከፊው ድርቅን ከተጋፈጡትም እናቶች መካከል አንዷ ነፍሰ ጡር ሴትም ሌሎች ልጆቻችን በወለድንበት ወቅት ከማጀታችን በቂ አጥሚትና ዳቦ ነበረን ዛሬ ግን ከእርዳታ ለጋሾች በምትሰጠን በቆሎ ላይ ብቻም ጥገኛ በመሆናችን የእርዳታ ድርጅቶች ልገሳቸውም ከተቋረጠም እኛም መሞታችንን ይቀጥላል ሲሉም ስጋታቸውን ገልጸዋል አባወራውና የነፍሰ ባለቤትም እንዲሁም ተፈጥሮ ፊቷን በማዞሯም በአካባቢው ምንም አይነትም የግብርና ስራ ባለመኖሩም እርሳቸውም ሰውነታቸው በምግብ እጦትም በመዛሉ ያቸው የእርዳታ በቆሎንም ተቆልታም ሆድ ባዶ እንዳይሆንም በማለትም ሲቆረጥሙም ተስተውለዋል መንግስታዊ የኢትዮጵያን ጠባቂ ድርጅት በቅርቡ ባወጣው መረጃ በሰሜን ኢትዮጵያ በአማራና በትግራይ ክልሎች ውስጥ በተከሰተው የምግብ እጥረት ጋር በተያዘ ወደ አራት መቶ የሚጠጉ ዜጎችም ህይወታቸውንም አጥተዋል ይሆናል በሚሊዮኖችም የተቆጠሩ ወገኖችም የአስቸኳይ እርዳታም ይሻሉም ብለዋል በሰሜን ኢትዮጵያ በፌዴራል መንግስቱና በህዋት መካከል ለሁለት ዓመታት የተካሄደው ደማፋሳሽ ጦርነት በደቡብ አፍሪካው የፕሪቶሪያም የሰላም ስምምነት መሰረት የጥይት አፈሙዞችም ከሁለቱም ወገን ጥይት ከማስወንጨፍም እንዲታቀቡ ከጋራ ስምምነት ቢደረስም የጦርነቱና የድርቁ ሰለባም የሆኑ በርካታ የትግራይ ብሔር ተወላጆችም ዛሬም ድረስም የአዲስ አበባ ገዦችን እኛን በጠላትነት አይን ይመለከቱናል የሚል ስሜት እንዳደረባቸው ሰዎቻቸው ተረድቻለሁ ስትል ጋዜጠኛዋም ዝርዝር ማብራሪያም ሳትሰጥም እማኝነቷን አቅርባለች በቅርቡ በጣሊያን በተካሄደው የጣሊያንና የአፍሪካ አገራትም የትብብር መድረክን ስብሰባ ላይ የታደሙትም ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ ውስጥ የምግብ ዋስትና የተመጣጣኝ ምግብ አቅርቦትም እንዲሻሻል ኢትዮጵያም በስንዴ ምርትም ራሷን እንድትችል የሚያስችል ራእይና አመራርን ተከትለዋል በማለትም መቀመጫውን ሮም ከተማ ያደረገው የዓለም አቀፉ የግብርና ተቋም በእንግሊዝ ሁለተኛው መጻለቅ አግሪኮላ አግሪኮላም የተሰኘ የክብር ሜዳሊያም ሸልሟቸዋል የሽልማትም ሚሊዮኖችም በምግብ እጦትም ከሞት ጋር በሚጋፈጡባት አገር መሪ መሸለም የምስኪኖችን ጉዳትና ስብራትን ያለማመልከትና አንባገነትን የማበረታታትን በመሆኑ ሽልማቱ ሊነጠቅም ይገባል የሚሉና ሽልማቱም ይገባቸዋል ብለው ለጠቅላይ ሚኒስትሩ ጥብቅና በቆሙ ሁለት ጎራዎች መካከል የተለያዩ አስተያየቶችም ሲሰነዘሩም ተስተውለዋል thank በክብር ሜዳሊያ ሽልማቱ ላይ ንግግር ያደረጉትም አብይ አህመድ ኢትዮጵያም ረሀብተኞችም የማይኖሩባት ብቻ ሳይሆን በምግብ አቅርቦት ራሷን የቻለችም ብሔራዊ ደረጃም የበለጸገችም አገር እናደርጋታለን ሲሉም ተደምጠዋል የጠቅላይ ሚኒስትሩ ቢሮውም ባለፈው ሳምንት ሀብታችን ብዙ ነው ማሳችንም በሲሳይ የተሞላ ነው የሚል ኢትዮጵያ የተስፋይቱ የግብርና አገር የሚል ቪዲዮ ማሰራጨቱን የተመለከተችው የቻናል አራትም ዘጋቢ የበረከትና የመትረፍረፍ ተምሳሌትም ተደርጋ የቀረበችው ኢትዮጵያም ጠቅላይ ሚኒስትሯም በሰሜን ኢትዮጵያ ትግራይ ክልል የሚታየውን ድርቅና የምግብ እጦትም ችግርን በረሃብ አፋፍ ላይ ያለውን ህዝብን እውቅና የሰጡትም አይመስሉም ወደ ክልሉም በቂ ምግብም እንዲገባም የተወጠነ አይመስልም ስትልም ገልጻለች ከዓለም አቀፉ የምግብ ፕሮግራም ፍፒ ና ከአሜሪካው ዓለም አቀፍ የተራዶ ድርጅትም ዩስኤድም ወደ ክልሉም ተልኮ የነበረው የአስቸኳይ ምግብ አቅርቦትም በመንግስት ባለስልጣናትና በታጣቂዎች መመዝበሩን ተከትሎ ሁለቱም የውጭ አገራትም ግብረሰና ድርጅቶች ማለትም ፋኦ ና ዩስድ ለወራት የዘለቀ የምግብ አቅርቦት ማዕቀብ በመጣላቸው ዳግም ስራቸውን ቢጀምሩም በአካባቢው ያለው ፍላጎትና አቅርቦትም ተመጣጣኝ አለመሆኑ አዋቂዎች ተአማኒነታቸውን ባጎደሉትም ህጻናት በምግብ እጦት ዋጋም እየከፈሉ መሆኑን ዘገባው ጠቅሷል አንድ የጤናም ባለሙያም በሰጡትም አስተያየት በተመጣጣኝ ምግብ እጥረትም ጋር በተያዘም ባለፉት ሁለት ወራት ውስጥ ወደ እርሳቸው ሆስፒታል የሚመጡ ማለቱም ህጻናት በሶስት ጥፍም ከፍ ማለቱም ምንም እንኳን ለጊዜው በምግብ ጦት ምክንያትም የሞቱ ህጻናት ባይመለከቱም ወደ ጤና ጣቢያው በተደጋጋሚ የሚመጡ ጎስቋላ ህጻናትም የማጋጠሙ ችግር አገር ተረካቢ የሚባሉ ህጻናት ለረጅም ጊዜ የሚዘልቅም የጤናና የሰነልቦና ችግር እንዳይገጥማቸው ስጋትም አድሮብኛልም ብለዋል በ1977 ዓ በተመሳይ አካባቢ ጦርነትና ድርቅ መከሰቱን የዓለም ህዝብም የአስቸኳይ ምግብ በወቅቱ በፍጥነትን ባለማድረሱ ግማሽ ሚሊዮን በላይ ዜጎችም በተለይ ሕፃናትም እንደ ቅጠል መርገፋቸውን ያወሳው የቻናል አራትን ዘገባ በአሁን ወቅት ያ አስከፊ እልቂት ዳግም ባይከሰትም ከምግብ እጦት ጋር አልሚም ምግብ ችግር ጋርም በተያዘም ወደ ረሃብና ሞትም አፋፍ ላይ የሚገኙ ወገኖችን ለመታደግም አልረፈደም ብሏል በ1977 የሰሜኑ ኢትዮጵያ በድርቅ በተመታበት ወቅት የአስከፊውን ድርቅና ሞትን ያመለከተው የትግራይ ብሔራዊ ክልል ተወላጅ የሆኑት አቶ ደሳለኝ ተክላይ 1977ቱ ድርቅ ጦርነት ረሃብ በእውነቱ አይረሳም ነገር ግን አሁን የተደቀነብን ሰው ሰራሽና ተፈጥሯዊ ችግር ከ1977 የከፋ እንጂም የተሻለ አይደለም ከብቶቻችን በድርቅ አልቀውብናል የበቀለ አዝመራ የለንም ይህንንም አስከፊ ሁኔታ ማንም ሰው የሚያልፈው አይመስለኝም በማለትም ስጋታቸውን ለቻናል አራትም ጋዜጠኛዋም አጋርተዋል የዓለም ፖለቲካም በመቀየሩ በአሁን ወቅት አብዛኛው ትኩረትም ወደ ዩክሬንና ሩሲያ ወደ እስራኤልና ፍልስጤም ጦርነት በማጋደሉ ለሰሜን ኢትዮጵያም ችግር ተገቢውን ዓለም አቀፍ ምላሽ ለማግኘትም ችግር እንደሚሆንም ተሰክቷል በቅርቡ ወደ ኢትዮጵያ የተጓዙት በአፍሪካ የእንግሊዝ የልማት ሚኒስትር አንድሪው ሜቸል በትግራይ በኢትዮጵያ የሁለት ቀናት ጉብኝት ካደረጉም በኋላ ከምግብ እጦትና ከበሽታ ጋር በተያዙ ችግሮች በሚሊዮኖች የተቆጠሩ ኢትዮጵያን ለመርዳት ዓለም አቀፍ ማህበረሰብ የማነቃቂያ ደውሉን በፍጥነትም ሊያዳምጠው እንደሚገባም ጥሪ አቅርበዋል የህፃናት ችግርን ለመቅረፍም እንግሊዝ የ100 ሚሊዮን ፓውንድ ተጨማሪ እርዳታ ማድረጓንም ሚኒስትሩ በወቅቱ ማስታወቃቸው መዘግባችን አይዘነጋም በኢትዮጵያ ውስጥም ከምግብ እጥረትና በተያዘ ጉዳዮች ስድስት ሚሊዮን ዜጎች የአስቸኳይ እርዳታ እንደሚያስፈልጋቸው ዓለም አቀፍ ጥሪ ያቀረቡትም የእንግሊዙ ከፍተኛ ሹም አንድሬው የተረጆችን ቁጥር በቀጣዩ ወራት ወደ 108 ሚሊዮን ከፍ እንደሚልና ርብርቦ ሹም ሁሉን አቅፍ ሊሆን እንደሚገባም አስጠንቅቀዋል የትግራይ ክልል ጊዛዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳም በቅርቡ በማህበራዊ ትስር ገጻቸውና በሚዲያ አማካኝነት ባሰራጩትም አስተያየትም ትግራይ ክልል ከ1977 ያልተናነሰ የረሃብ አደጋም እንዳዣ በበባትም ይህንንም እማኝነትም ከእርሳቸው ማለትም ከአቶ ጌታቸው የተሻለ ሌላ አካል ሊነግራቸው እንደማይችል መናገራቸው አይዘነጋም በትላንትና ሁለትም አዲስ አበባ ላይ ከፓርላማ አባላትም ለቀረበላቸው ጥያቄ መልስ የሰጡትም ጠቅላይ ሚኒስትር አብይ አህመድ በአሁኑ ወቅት በኢትዮጵያ ውስጥ ከአልሚ ምግብ እጥረት ጋር በተያዘ በተቀሰቀሱ ህመሞችም ካልሆነ በረሃብ ምክንያት የሞተ አንዳችም ሰው የለም መንግስትም የምግብ እጥረቱን ለመቅረፍም ሃምሳ ሚሊዮን ዶላር ፈሰስ በማድረጉም ድርቅንና ረሃብን ቸል ብላችኋልም ተብለን ልንወቀስ አይገባም ሲሉም ተደምጠዋል የፈረንሳዊው የዜና ወኪል አጃንስ ፍራንስ ፕሬስ በበኩሉ በኢትዮጵያ የምግብ ጦትም እጅግ አደገኛ ደረጃ ላይ መድረሱን በርካታ የሰባይ አገልግሎት ምንጮችም ስጋታቸውን አጋርተውኛል ብለዋል ለብር ለተጠናቀረው ለተጠናቀረውም ታምሩ ገዳንን ቸርን ሰንበት መልካሙን ሁሉ ያሰማል